እሺ ወገኖቼ እግዚአብሔር ስሙ የተመሰገነ ይሁን። ሁሌ እግዚአብሔር ማለዳ ማለዳ አዲስ ነው። እኔ ምንድነው የመጣሁት ከአዲስ አበባ ነው። ስሜ ጸጋዬ ሰፋ እባላለሁ። በመንግስት ስራ ውስጥ ነው የምሰራው። ወደ ጌታ ከመጣሁም 6 ወሬ ነው። 2012 ላይ እኩለ ጾም ላይ ነው በማይታሰብ ሁኔታ እግዚአብሔር እኔ ሲፈልገኝ እኔ ሲጠራኝ ወደዚህ የመጣሁት ማለት ነው። ከዛ በፊት ምንድነው የማያመኝ ቦታ የለም። የማያምበኝ ቦታ የለም። እኔ ራሱ ግራ ይገባኛል። ጭንቅላቴን ያመኛል። ሰው ጭንቅላቱን ሲያመው አንድ ቀን ሊሆን ይችላል። የኔ ግን 3 ቀን 4 ቀን ነው። ለሰኮንድ እንኳን መኝታ መተኛት አልችልም። ወገቤን ያመኛል፣ እግሬን ያመኛል፣ እጄን ፓራላይዝድ ያደርገኛል፣ እግሬን ፓራላይዝድ ያደርገኛል። ከዚህ እንዳስፋልቱ መሄድ አልችልም። ይሄ ነገር ምንድነው ላለው እኔ አልገባኝም። እኔ ለሰው ቀና ነኝ፣ ክፉም አይደለሁም። ሰው ደግሞ ይሄን ያረጋል ብዬ አላቅም። ሰው ለምን እንደዚህ እንደሚያደርግ ግራ ይገባኛል። አሁን ከገባኝ በኋላ ማለት ነው። እና እንግዲህ ኦርቶዶክስ ነኝ። በየአመቱ የማረክጠው ገዳም የለም፣ የማረክጠው ጸበል ቦታ የለም። የኔ አጋንንት ግን አይጮህም፣ ያስጨንቀኛል፣ ጥፋጥፋ ይለኛል፣ የምሰራው አይባረክልኝም። ትዳር ፈልጋለሁ እንኳን ትዳር እንኳን መያዝ አልቻልኩኝም። ወንድሞቼ ጓደኞቼ እሱ አይዝም እንዴ ይሏል። እኔ ግን የሆንኩትን ግራ ይገባኛል። እግዚአብሔር ግን ሲመጣ ግን ለሱ ቀላል ነው። ለሰው የከበደው ለእግዚአብሔር ቀላል ነው። መዝሙር 91 ላይ ቁጥር 14 ላይ በእኔም ተማምኗልና አስጥለዋለሁ፣ ስሜንም አውቋልና እጋርደዋለሁ ይላል። እግዚአብሔር ክብሩ ስሙ ከፍ ከፍ ይበልልን። አመስግኑልኝ። የተደረገለት ሰው ያመሰግነዋል፣ ያከብረዋል፣ ከዚህ በላይ ይሰማል። ከሚገርማችሁ ነገር በዚህ እድሜ ልጅ ነኝ፣ ስራ አለኝ። በዚህ እድሜ ነገሮች ሁሉ ሲዘጋጉብኝ፣ ጤንነቴ ሲጓደልብኝ፣ ሁሉ ነገር ገደል ሲገባብኝ፣ ሁሉ ነገር ተስፋ ሲቆርጥ፣ በዚህ እድሜ ኦርቶዶክስ ላይ ሆኜ ስጋ ወደሙን ተቀበልኩኝ። ንስሐዬን ተናግሬ ለነፍስ አባቴ ማለት ነው። ንስሐ ለማንም አይደለም፣ ለሊቀ ካህናችን ለኢየሱስ ብቻ፣ ለማንም አይደለም። እና ምንድነው እኔ እዚህ ቻናል እንደው ጴንጤ ከመሆን እኔ ሙስሊም ብሆን ይመርጥ ነበር። ፊት ስላልገባኝ ነው። ለጌታ ከፋ ይወላችሁ። አንድ ነገር ልንገራችሁ። ሳውል ከዛ በኋላ ጳውሎስ ሆኖ ሳውል የእግዚአብሔርን ቤተክርስቲያንና ሕዝብ በማሳደድ ጽድቅም ያገኝ ስለሚመስለው አጥብቆ ነበር የሚያደርገው። ግን ጌታ ተገናኘውና ሐሳቡን አስቀየረው። ይሄ ሰው እንደዚህ ነው የሆነው። አሜን በሉ ባካችሁ። እንደው ጴንጤ ከመሆን እንደናንተ ማለት ነው ሙስሊም ብሆን ይሻለኛል። የጥላቻውን ከፍታና ጥልቀት አያችሁት? ኢየሱስ ግን ከላይ ያይ ነበረ። ይሄው ማርኮት ፊት ለፊታችሁ የሚናገረው እሱ ነው። እስቲ ለጌታ ከፍ ያለ ክብርና እልልታ አምጡ። እና ምንድነው ይሄንን ቻናል እንግዲህ አካባቢ በሚያቀኝ አክራሪ በሆንኩኝ ዱቁንን ያልወሰድኩኝም እንጂ ምንም የቀረኝ ነገር የለም። በአንገቴ ከበሮ ይዤ ስዘምር የከረምኩ ነኝ። የማይገባ ቦታ ነበር የነበርኩት ማለት ነው። የትም ገዳም ልሂድ እኔ ላይ ያለው መንፈስ አይጮህም፣ ግራ ይገባኛል። መጨረሻ ላይ በቃ እኔ ይህንን ቻናል ማየት ፈለግኩኝና ሳላስበው ነው፣ አላሰብኩትም። እግዚአብሔር ሲጠራኝ ነው። ግን እኔ ውስጥ ወቅን ነው እግዚአብሔር ንምላችሁ። ከዛ ከፍተዋለሁ። ከዚ በፊትም ምን እንደሰየምኩት ታውቃላችሁ? ሰርጂካል ክፍል። ይሄ አጋንንት ሲጮህ ቴክ ይመስለኛል። እኔ ቤቱንም መድረኩንም ይቅርታ ማለት ፈልጋለሁ። በመጀመሪያ ይሄ ፈተናዬ እንዳለ ስራዬ ላይም በጣም አታክ የሚያደርግ ነገር በጣም የሚፈታተነኝ ከመሬት ተነስተው ይነሳብኛል። ሰው ይነሳብኛል። ለምንድን ነው ሰው የሚጠላ? እኔ ለሰው ክፉ አይደለሁም እላለሁ። ምንድን ነው የሆንኩት እላለሁ። ጤናዬ በዚህ በኩል ይማገተኛል።
የተመደብኩበት ቦታ ላይ ባላፊነት ነበር የተመደብኩት በጣም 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 በቃ እሳት ላይ ተቀመጣህል ነው የሚሰማኝ እግዚአብሔር ሆይ አልኩኝ እባክህን ቦታ ቀይረኝ ይላልው ንግዜ ግን በየገዳማቱም ሲሄድ በየቤቱም በቤቴም ስጸልይ ቤቴ ሳልጸልይ ያልተኛ እግዚአብሔር ሆይ የት ነህ ላውአለው የት ነህ እባክህ ተገለጥልኝ ላውአለው እግዚአብሔር ግን ሲገለጥ አንድ ቀን ነው ጊዜም አይፈልግም እሱ ከዛ ይሄንን ቻናል ያያየው ያለው የእግዚአብሔር ሰው ስለ 400 ቁጥር አዋጅ ያውጃል ዛሬ ደግሞ ጴንጤዎች ምን ይያሉ ነው ብዬ ዝምብያ ያየው ከዛ የሆነ ነገር ያወራ ስብራታችሁ የተበላችሁት ነገር ይመለሳል እርግማን ይሰበራል በቃ ጣላታ ያዘባችሁ ነገር ምን ማነው ታመልጣላችሁ ይያለ አዋጅ ያወጃል ስለዚህ 400 ቁጥር ያወጀ ያለ በዚህ 400 ቁጥር 400 ብር ብቻ አስገባዋል እግዚአብሔር ሆይ ልትጠራይ ነው አልኩኝና ሄጄ ብቻ በማግስቱ በሶስተኛ ቀን ምናምን ሄጄ ያንን 400 ብር በአካውንታቸው አስገባውኝ ወዲያውኑ እኔ እንግዲህ እየተደበቅኩ ነው ሰው ጎረቤት እንኳን እንዳይሰማኝ ማለት ነው እንግዲህ ቆርብ ያለው ይያልኩኝ ነው በጣም አክራሪ ነኝ ከካህናቱና ከዳቆናቱ እኔ ነኝ በር ላይ የምቆመው እስኪከፈትልኝ እዛው እየደገምኩኝ ማለት ነው ጸሎት መጻፍ እየደገምኩ እሱ ድግምት ነው በጌታ በኢየሱስ ስም አረ ለጌታ ብድግ በሉ ቁሙና እልልታ ጭብጨባ አምጡ ኢየሱስ ክርስቶስ ሥራ እየሰራ ነው ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ምልክት አይቻለው የሚል ሰው አሜን ይበል ሰው ካልበራለት እና ምንም ማድረግ አይቻለም ተቀመጡ እዛም ሄጄ ጸሎት አረጋለሁ ጸልያለሁ የማልጸልየው ጸሎት መጻፍ የለም በቃ ይሄ ነገር እንደዚህ ሆናል ብሎ በየቤተ ክርስቲያኑ የሆነ ነገር መልእክት ሲያስተላልፉ ይሄ ነገር በእኔ ይፈታልኛል ይገዛል በዚህ እድሜ ያልተፈተንኩትና ያልከፈልኩት ዋጋ የለም ማቹ ነገር እና ይሄንን እግዚአብሔርን ሰው እያስወደደኝ መጣ ምን እንደሆነ አይገባኝም በቃ ያስወደደኝ መጣ አሁን መጨረሻ ላይማ እሰስተው ጀመር ይሄንን ሰው በቃ የሚያልቀባቹ ነገር አለ አለ የዛና ሊሰማኝ ጀመር መጨረሻ ላይ መጨረሻ ላይ ገስታውስ መግባት አለብኝ ብዬ ወሰንኩኝ እኛን ወስን እንጂ እሱ ያስመልጠናል እሱ ያድነናል ከነጣቂዎች እናጠቀናል እኛ ነው ያልገባን ያልሆነው ቦታ ይሄርን ከዛ መጣሁኝ ገስታውስ ገባሁኝ እንግዲህ በጌታም አዲስ ፍጥረት ነኝ ነገሮች ሁሉ አላቀም እኔ ሌላ ህይወት ነው ማቀው ከዛ ገስታውስ ገባሁኝ አገልጋዮቹም ጥሩ አስተናጋጆች ናቸው እዚህም ያገለግሉት ከበር ጥበቃ ጀምረው ከባጃጅ ሹፌር ጀምረው በስነ ስርዓት አስተናገዱኝ ጸሎት ተደረገልን ከዛ ተራዬ ደርሶ የእግዚአብሔር ሰው ጋር ቀረብኩኝ እንግዲህ እኮ እግዚአብሔር ምስጢርን ሲገልጥ እኮ ነው እኔ ላንዴና ለመጨረሻ በቃ አፈርኩኝ ዝኔ ሰለሳውየው አፈርኩኝ አሳዘነኝም ሰው በትከሻው ሞትን ተሸክሞ እንዴት ለሰው ልጅ ይሄን ነገር ይደረጋል በጣም የምወደው ልጅ ነው እና እግዚአብሔር ሰው ጸለየልኝ በገስታውሱ በጸሎት ቦታው ጸለየልኝ ከዚህ በፊትም እንግዲህ አንድ ሁለት ቦታ እኔ በማይገባኝ ስም እኔ በማላቀው ስም ይነገረኛል ይሄ ሰው አላወቅኩትም እኔ ማወቅ አልቻልኩኝም እኔ እሱ እኔ ሲተዋወቀኝ በሌላ ስም ነው ተዋወቀኝ ኃይሉ ይሉኛል እኔ ኃይሉን አላቀውም አላቀውም ከዛ የእግዚአብሔር ሰውም ኃይሉ ብሎ ነገረኝ ይሄ ሰው ማን ነው በዘመዶች ውስጥም የለም በጎረቤትም የለም ማን ነው ያልኩ ይያለ የእግዚአብሔር ሰው ከመቀመጫው ተነሳና መጸለይ ጀመረ እኔ በማቀውና በሚገባኝ ማን ሙሸት ብሎ ነገረኝ ሃሌሉያ ከዛ ሰውን ለማጥፋት የሰውን በረከት ለመብላት የሰውን ህይወት ለማበላሸት ሰው አንድ ጊዜ አይደለም 9 ጊዜ ነው ባህር ዳር ሄዶ ያስደገመው አሉ በስንት ብርም እንዳስደገመ አላቀም እኔ ግን ወደው ነበር እስከዛን ድረስ ግን አብረን ይሆናል እሱ ጸጉር አስተካካይ ነው እኔ ከቢሮም ወጥቼ ጸጉሬንም ለማስተካከልም አንዳንድ ምሳለ መብላትም አብረን እንቆያለን አብረን እንጫወታለን እሱ ግን ስራውን እየሰራ ነው መጨረሻ ላይ ወደ ባህር ዳር ሊሄድ ነው ምናምን አለኝ
ማሙሸት ክፉ ነገር አስለምደኛል ለምን ትሄዳለህ አልኩት ባክ እናቴ ብቻዋን ነች እኔ ወደዛ መሄድ ፈልጋለሁ አለ ከርክስ በቃ እንግዲህ ምን አረጋለሁ አልኩኝና በዚህን ቀን ነው ሳይለኝ ሄደ እሱ ዛው ስራውን እየሰራ ነው የእግዚአብሔር ሰው ጸለየልኝ ወዲያ በውሃ ነበር የጸለየልኝ አፌ ውስጥም ራይቶ ይሄንን ውሃ ጠጣዋለኝ ከዛሬ ጀምሮ አንዳታገኘው እርግማንና ድግምት ተሰብሮልሃል አለኝ ያንን ውሃ ጠጣውኝና ወደ ውስጥ የረጨውን ውሃ ጠጣውኝና ልክ ያለፍኩኝ ወደዛ እየደረስኩ ያለ የሆነ ነገር እኔ ምግብ አልበላሁኝም የሆነ ነገር ከዚህ ከሰከሰኝና የሆነ እንደ ነጭ አረፋ የተደ የሆነ ነገር ወደቀልኝ ከዛ እግዚአብሔር ስራውን ሰራልኩኝና አምኜ እንደ ተሰበረልኝ አምኜ ወደ ቤት ይሄርኩኝ እንግዲህ ስራ ቦታ ያለም እንግዲህ ወንበሬን ቀይር ብየዋለሁ እኔ እግዚአብሔርም ማለት ነው እባክ ቀይርልኝ አለበለዚያ እኔ መልቀቂያ ላስገባኝ የሚል ድረስ ደርሻለሁ በቃ መጨረሻ ላይ ሐምሌ ነሐሴ 27 ነው የዚህ የመጣው ገስታውስ ጳጉሜን 5 ዋን ቀን ልክ እንደጨረስኩኝ ሪፖርት ከሰራ በኋላ የአመት የ6 ወር የ9 ወር የ3 ወር ሪፖርት ከሰራ በኋላ ጸጋ ያሰፋ አቤት ወደ ሌላ ሽፍት አርገናል ከዚህ ቦታ ተነስተሃል አለኝ እግዚአብሔር ታሪክን ይቀይራል ሃሌሉያ ይህም ይገርም ነው እግዚአብሔር ታሪክን ይቀይራል ምናል ደብረዘይትና ቢሾፍቱ ምናል እድለኛ እንደሆናችሁ ልነግራችሁ አልችልም በጣም እድለኛ ናችሁ የእግዚአብሔር ባሪያ እግዚአብሔር ቀብቶ ያስቀመጠው እዚህ ጋር ስላላችሁ ማለት ነው እኔ በተወለድኩበት አካባቢ እንደዚህ አይነት አሰራሮች አሉ። እግዚአብሔር እነሱን ከዚህ ምድር ላይ የሚነቅልልን ነው የሚመጥ ምን ፈልጋው እኔ ከዚህ ምድር ላይ ደጋሚውንም አስደጋሚውንም ከዚህ ምድር ላይ እንዲነቅልልን ሰው በበረከቱ እንዳይኖር የሚያደርገን ሰው በበረከቱ ተደስቶ ተዘልሎ እንዳይኖር የሚያደርጉ ክፉ ሰዎች አሉ በምድር ላይ እነዚህ እንዲነቀሉ ፈልጋለሁ እና ይሄንን ይያልኩኝ ከኔ ጋር እንግዲህ ለመጨረሻ ወደ ገዳም ይርኩት ለሶስት ወር ስራዬን ጥዬ ቤቴን ዘግቼ አዲስ አበባ ውስጥ አንድ ቀን መዝጋት ከባድ ነው ለቤቴን ዘግቶ መሄድ ማለት ለሶስት ወር እግዚአብሔር እንዳረጋ ያርገው ብዬ ነው ትቼ ይርኩት እዛ ላይ እህትና ወንድሞቼ እግዚአብሔር እዚህ አለ እግዚአብሔር አንዴ በመስቀል ላይ ዋጋውን ከፍሎልናል እኛ ዳግም መክፈል አይጠበቅብንም ማመን ብቻ ነው የልብ መዘጋጀት ከራስ ነው የምላስ ግን ከእግዚአብሔር ነው ይላልና ልባችሁን አንዳርጋችሁ እስከነ እድፋችሁ እስከነ ቆሻሻችሁ ብትመጡ እድፋችሁንም ሁሉን ነገር ላችሁን አስተካክሎ ይሸኛችኋል እሱ ጭቅጭቃቅም ስለዚህ ኢየሱስን አመስግኑ እስቲ ልልታ ጭብጨባ ያረጋችሁ በጌታ በኢየሱስ ስም የሚገርም ነው ስሙኝ ይሄ ሰው አጠገቡ በሆኑ ሰዎች የተደገመበት ሰው ድግምቱ እንደነገራችሁ ከላዩ ላይ አረፋ የሚመስል ነገር አውጥቶ ነፃ ከወጣ በኋላ ለረጅም ጊዜ የተዘጋው በር ተከፈተ። አንድ ነገር አሜን አሜን የሚል ሰው አስተውሎ አሜን እንዲል ፈልጋለሁ። አሜን። ይወላችሁ ቀደምም ሲናገር ቲያትር አይደለም እህታችን ስትናገር እንደው አሁንም ወንድማችን ይሄ ነገር ፌክ ነው ሚለውል እኛ እንግዲህ ድርሰት እየጻፈን አንዱን እያስጮህን አንዱን ቀልድ ነው መጀመችም ሰይጣን ብዙ ነገር ነው ለሰዎች ቀለም ቀይሮ የሚያሳየው ግን ቲያትርም ሚሉ ቲያትር ይበሉ ድራማም ሚሉ ድራማም ይበሉ ጉዳዩ በምን ይታወቃል ካላችሁኝ በውጤቱ ነው ውጤቱ አንዳንዱ ሲያረግዝ አንዳንዱ ከፍተው ሲጨምር አንዳንዱ በሽታው ሲፈወስለት ይሄንን እነግራችኋለሁ ቲያትር ወይም ድራማ ማረግ አይቻለም ይሄ የኢየሱስ ክርስቶስ እውነት ነው ስለዚህ ከገባችሁ ለጌታ ከፍ ያለ እልልታና ጭብጨባ አምጡ ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለም ሕያውና ያው ነው እግዚአብሔር ይባረክ እና በመጨረሻ ማለት ምፈልገው ሰዓትን መብላት አልፈልግም እና እንደኔ ያሉት እንደኔ ለሚንከራተቱት በገዳማቱ ሄደውም አመት ቆይቶ አጋንንት ከላይ ይችላል ቅድም ሲባል ሰምታችኋል እንግዲህ
መጮህና ተነቅሎ መሄድ ይለያያሉ። አይሄድላቸውም የኔም አይጮህም የነሱ ወደዚህ ነው ቶሎ ክንዱ አልታጠፈም ዛሬም ዛሬም ያው ነው እሱ ጌታ ከፍ ያለ ልልካለ ወደዚህ ነው መልእክት ነው የሰው በእውነት ጌታ እየተናገረ ነው ከባድ አገልጋይ ነው የሚሆነው አሜን ታያላችሁ ዛሬ ቀባዋለሁ እሱ አገሪቱን የሚያተራምስ እግዚአብሔር ሰዓት ተሸክሞ ነው ዛሬ የሚወጣው ለጌታ ለኢየሱስ ክርስቶስ ክብርና እልልታ አምጡ አገልጋዮች ወድነው ያቀርቡ በኋላ እግዚአብሔር ልጅ ኢየሱስ ይባረክ እና በመጨረሻ አመለው እንድነው እኔ ተንከራትቻለሁ ተሰቃይቻለሁ አዝኛለሁ አልቅሻለሁ ብዙ ፈተና ደርሶብኛል ብዙ መንከላታት ተበልቻለሁ ቁማሬ ተበላ ሰው እንዴት ነው ተበልቻለሁ ምንም አይነሱስ የለብኝም ከሚገርማችሁ ግን ባዶ ነኝ እግዚአብሔር ግን ይሞላኛል እግዚአብሔር ግን እጁ ሀብታም ስለሆነ የኛ ሊቀ ካህናችን ሀብታም ስለሆነ እሱ የሚያሳጣው ነገር የለም የሚያጣው ነገር የለም ሁሉ በእጁ ሁሉ በደጁ ነውና ይሞላዋል ባዶን መሙላት ይችላል እሱ እና እግዚአብሔር ሰው እኔ ማለት መፈልገው ቀብቶሃልና በዚህ ምድር ላይ ተክሎሃልና እባክህ እኔንም እንድትቀበኝ ፈልጋለሁ ወፍራሙን ቁባትን ልበቀለው ፈልጋለሁ ይሄን ሃሌሉያ ኢየሱስ ክርስቶስ ቀድሞ ነግራሃል ወንድሜ እግዚአብሔር ይባረክ ጌታ ኢየሱስና መስግን እጆቻችሁን ከፍ አድርጉ እስቲ በኢየሱስ ስም በሉ ኢየሱስ ክርስቶስ በሉ አሜን ብርሃኑን አብርቶልሃል አሜን ከርሱ ጋር ተጣበቅ አሜን በኢየሱስ ስም አሜን በዚህ በረከት ባረክን በሉት አሜን ተባረክ እልልታ ጭብጨባ ያረጋችሁ ሸኝቱልኝ እግዚአብሔር ይባርክ ወንድሜ ተባረክ ሃሌሉያ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።